መስራቅ ፍቅር ይባላለሁ። የአዲስ ኪዳን ቤተክርስቲያን የጸሎት አገልግሎት አገልጋይ ነኝ። በፊት የነበረኝ ስለ ሴቶች አመለካከት የእግዚአብሔርን ነገር አቆየችው። ሰዎች ሴቶች ማገልገል የለባቸውም በሚሉት አመለካከት ማገልገል የምችልበት ስለዚህ ሳልጠቀም እዚህ እንዳይጠቀለል ማገልገል አለብኝ ብዬ ዛሬ ነው የወሰንኩት። ሰላም፣ እንዴት ናችሁ? ውዴ ማርሲል ቲቪ ተከታታዮች፣ ዛሬ እየተመለከታችሁ ያላችሁት ወይም የምትመለከቱት በሴቶች የተዘጋጀ ለሴቶች የተዘጋጀ ልዩ ፕሮግራም ነው። ታላቋ ሴት በሚል ርዕስ የተዘጋጀ ፕሮግራማችን ነው። እንግዲህ ጠዋት ላይ ዮኒ አስተምሮን ነበር። የታላቋ ሴት ባህሪዎች በአመለካከቷ፣ በተግባሯና በእምነቷ የምትለይባቸውን ነገሮች ነግሮን ነበር። በዚህ የታደሙ የአዲስ ኪዳን ካህናት አባላት እና አገልጋይ የሆኑ እህቶቻችን ደግሞ ይህንን ፕሮግራም ተገኝተው ተካፍለው ነበር። እነሱን እየዞርን ከትምህርቱ ምን እንዳገኙ፣ ምን እንደተጠቀሙ፣ ምን አመለካከታቸውን እንደቀየሩ የምንጠይቃቸው ይሆናል። እስከ መጨረሻው አብራችሁን ሆኑ። መልካም ጊዜ ይሆንላችሁ። መስራቅ ፍቅር ይባላለሁ። የአዲስ ኪዳን ቤተክርስቲያን የጸሎት አገልግሎት አገልጋይ ነኝ። የዛሬው ስልጠና በጣም ደስ የሚል ነበረ። ምንድነው ለአንድ ራዕይ ስኬት የሚያስፈልጉ ነገሮችን ነበር ያየ ነው። አንደኛው አመለካከት ነው፣ ሁለተኛው ድርጊት ነው፣ ሶስተኛው እምነት ነው። በአመለካከት ውስጥ መጀመሪያ ታላቅ ሴት በሚል ነበርና ስንማር የነበረው ታላቅ ሴት የተባለችበት ምክንያት ከታች ነው ያለው እና እቺ ታላቅ ሴት ግን ምንድነው የሆነው? የእግዚአብሔርን ነገር ታላቅ ያስባላት ነገር አንደኛ አመለካከቷ ነው። የመጀመሪያው አመለካከቷ የእግዚአብሔርን ነገር ወደ ቤቷ እንዲመጣ አድርጓል። አመለካከቷ ደግሞ እንደገና እንዲቀጥል የእግዚአብሔርም ነገር በሷ ሕይወት እንዲቀጥል አድርጓል። በሷ ቤት መምጣት ብቻ ሳይሆን የመጣው የእግዚአብሔር ነገር እንደገና ደግሞ ሌላ ነገር እንዲጨምር አድርጓል። በመጀመሪያ የእግዚአብሔርን ሰው ወደ ቤቷ አስገብተዋለች። ይሄ የእግዚአብሔርን ክብር መቀበል ነው። ያበላችሁን ያጠጣችሁን አልነበረም ስትቆጥር የነበረው። ለባለቤቷ ሄዳ ስታማክር ይሄ ሁልጊዜ በቤታችን የሚመጣው የእግዚአብሔር ሰው ነው ያለችው። አመለካከቷ ሰፊ ነበር፣ ለእግዚአብሔርና ለእግዚአብሔር ስራ ለሚተጉ ሰዎች ማለት ነው። ሲቀጥል ደግሞ ቤት እንስራለት አለች፣ ቤትም ሰሩለት። ይሄ ሰው መጥቶ ከመመለስ ይልቅ የሚያድርበትም አልጋም ገዝት አዘጋጅተውለት ስለነበር የሚያድርበትም ሁኔታ ተፈጠረ ማለት ነው። የእግዚአብሔርን ነገር አቆየችው። ከዛ እንደገና ደግሞ ይሄ የእግዚአብሔርን ነገር ወደ ራሷ ከመምጣቷ የተነሳ ምን ላድርግልሽ ተባለች። ለምና ሳይሆን እሷ እንዲደረግላት አላደረገችም። ለምና ሳይሆን ግን ተጠይቃ የሚደረግላት ሆነች። ከዛ እንደገናም የእግዚአብሔር ነገር እንዲቀጥል አደረገች። ወለደች። የሌላት ነገር ልጅ ነበር፣ ተሰጣት፣ ወለደች። እንደገና ደግሞ ሶስተኛው ነገር ምንድን ነበረ? ልጇ ሞተ እና አመለካከቷ ያመጣው የእግዚአብሔርን ነገር፣ ከዛ በኋላ ድርጊቷ ደግሞ ሌላ ክብር ጨመረ። ድርጊቷ እና የእግዚአብሔር ክብር በህይወቷ እየጨመረ እንዲሄድ እንዳደረገና እነዚህ ነገሮች ለአንድ ራዕይ አመለካከት፣ ድርጊትና እምነት ለአንድ ራዕይ ወሳኝ ነገሮች እንደሆኑ ምንም በቃ ከጸሎት ያለፈ ነገር ብዙ አላስብም። አሁን ግን ዛሬ ያየሁት ነገር ምንድን ነው? ከዚህ ያለፈ ነገር አለ። አመለካከትን በመቀየር ከአመለካከት ቀጥሎ በድርጊት በመገለጥ ከድርጊት በኋላ ደግሞ ብርቱ የሆነ እምነት በመያዝ የእግዚአብሔርን ሀሳብ ማገልገል እንደሚቻል ይሄን አይቻልም። ስሜ ምኞት ከበደ ይባላል። በጸሎት ህብረት ነው የማገለግለው። በፊት የነበረኝ ስለ ሴቶች አመለካከት በጣም ትንሽ ዝቅ ያለ ነበር። ማለት አልችልም፣ እየቻልኩ ምችለውን እንኳን እያመንኩበት አልችልም የሚል ነገር ነበር። ዛሬ ግን እንድችል ጥሼ መውጣት እንደምችል ተምሬያለሁ። አቅም የሆነኝ ነገር ስለዛች ሴት ስለ ሱናማዊቷ ሴት ነው እና
አንብቤው አቃለው ቃሉን በጣም ነው ማቃው ግን እንደዚህ ዛሬ እንደ ተማርኳት አስቢያት አላቅምና ጥንካሬን ሰጣኛለች ስለዚህ ጠንክሬ መስራት እንዳለብኝ ወስኛለሁ አልችልም የሚለውን ነገር ዛሬ ሰብሬው ወጥቻለሁ እግዚአብሔርም እንደሚያበረታኝ አምናለሁ ስሜ ሚሮን ግርማ ይባላል እዚሁ ቸርች የመልካም ዘር አገልጋይ ነኝ ዛሬ በጣም ጥሩ ትምህርት ነው የተማርነው ታላቅ ሴት ማለት ለኔ ራሴ በራሴ አንዳንዴ ለነገሮች ለችግሮቻችን የምንሰጣቸው ትልቅ ኢሜጅ በአስተሳሰባችን ማለት ነው አመለካከት ተግባርና እምነት አይደል ለነገሮች የምንሰጣቸው አመለካከቶች ትልቅ የሆኑብንና አንዳንዴ ለእግዚአብሔር ከመጸለይ ይልቅ ማልቀስ እኔ አሁን በጣም ማልቀሻ ነበርኩኝ ችግሬን አስፈቼ እግዚአብሔር ፊት ከማልቀስ ይልቅ ለሰዎች መንገር አባ የተማርናት ያቺ ሱና ማይቷ ሴት ለሰዎች ከመንገር ይልቅ ሰላም ነው ብላ ወደ አምላኳ እንደሮጠችው ማለት ነውና እሱን ተምሬያለሁ ችግሮቻችንን ለሰው ከመንገርበት ይልቅ ለእግዚአብሔር ማልቀስ ለእግዚአብሔር መስጠት ማቅለል እንዳለብን እና ማገልገል የምችልበትን ልብ እግዚአብሔር ዛሬ እንደሰጠኝ ነው አምኛለሁና በጣም ደስተኛ ነኝ ብዙ ሴቶች ውስጣቸው አቅም ያለ የማገልገል ጸጋ ያለ አልችልም አቅም የለኝም በማለት ቁጭ ያሉ ሴቶች አሉና ዛሬ እኔ ማገልገል አቅም እንዳለኝ ችግሮቼ ለራሴ መልሼ ከመንገር ይልቅ ትልቅ ነው ብዬ ከማሰብ ይልቅ በችግሮቼ ላይ እግዚአብሔር ትልቅ ነው ብዬ በማመን ችግሮቼ ለእግዚአብሔር አሳልፌ በመስጠት በነጻነት እግዚአብሔር ማገልገል የምችልበት ልብ አግኝቻለሁ ብዬ አስባለሁ በመጀመሪያ እግዚአብሔርን ለማገልገል መሰጠት ይጠይቃል እግዚአብሔር ለዛ ነገር እንት ሲሾም ያንተም ልብ ያስፈልጋልና ሴቶች ማገልገል የለባቸው በሚሉት አመለካከት ማገልገል የምችልበት እንደተማር ነው ሴቶች አይደለም አታገልግሉ ማለት ጮክ ብላችሁ አታውሩ እንጂ አታገልግሉ እንዳልተባሉ አባ ስለዚህ ምንድነው በጸሎት ሰዓት ጮክ ብላችሁ አታውሩ እንጂ አታገልግሉ አትናገሩ እንዳልተባሉ ደሞ ለሁሉም ሴቶች አይደለም ለሚስቶች ነው ለሚስቶች ነው ላገቡ ለባሎቻቸው ላይ ጮክ ብለው ወይዛ አካባቢ ላሉ ሰዎች ላይ ጮክ ብለው እንዳያወሩ ነው እንጂ ለሁሉም ሴቶች እንዳልሆነ ማገልገል እንደምንችል እኛም ከወንዶች በላይ እንደማቀም እንዳለን እንዳያድርጉኛል ነው ለራሳችን ያለን ግምት አንችልም ማለት ያደግንበት ማህበረሰብ ውስጥ አትችሉም ከወንድ በታች ናችሁ በሚል አስተዳደግ ውስጥ ስላደግን አንችልም ብለን ነው እኛም በዛው ምንቀጥለው የዛሬው ትምህርት ጥቅሙ እሱ ነው ማለት እንችላለን አቀማለን እኛም ከወንዶች በላይ ነን ማለት ውስጣችን ያለውን ጸጋ ማውጣት እንችላለን የሚለውን አመለካከት ይዘን እንውጣበታለን ብዬ አስባለሁ ብዙ ሰዎች ደግሞ ይጠቀሙበታል ብዬ አስባለሁ እና ይሄን ተጠቅሚያለሁ ስለተሰጠኝ እድል አመሰግናለሁ ስሜ ኤልሳቤጥ ወልደስላሴ ይባላል አዲስ ኪዳን ካናት ቤተክርስቲያን አባል ሆንኩት ካራቱ ካምስቶር በፊት ነው ዛሬ ጥሩ ጊዜ ነበር በዚህ በጣም ተደስቻለሁ ታላቅ ሴት የሚባሉ ሴቶች ምን እንደሚሰሩ ምን አይነት ባህሪ እንዳላቸው ያላቸውን እምነታቸውን ባህሪያቸውን እንደገና ጽናታቸውን ለእግዚአብሔር ሰዎች የሚሰጡትን አክብሮት ያንን ከማክበራት ያንን አክብሮት ሲሰጡ የሆነ ከዛ አገልጋይ ጥቅም አገኛለሁ ብለው ሳይሆን በቅንነትና እግዚአብሔርን በመፍራት ለእግዚአብሔር ሰው ስለሆነ እግዚአብሔር እንደላከው አምነው ሲያገለግሉ የሚያገኙትን ትርፍና ፕሮፊት ያገኛሉ ብለው አይደለም ግን ያገኙበትን ትርፍ ሳይ በጣም ተደስቻለሁ እኔም በህይወቴ አንዳንድ ነገሮች በዛ ነገር ያያየው በትምርቱ እኔም ታላቅ ሴት ነኝ እንዴ ለካብ ደስ ብሎኛል በቃ አዎ አዎ እኔም ሴቶች አገልግሎት ማገልገል የለባቸውም የሚባል ነገር አለ እኔም ከዚህ በፊት እንደዛ አስብ ነበር ግን ባስብም አይዋጥልኝም
በደንብ ግን አሁን አወቁ ሴቶች ማስተማር ማገልገል እንደውም ለምድር ሁሉ የመጀመሪያ አገልጋይ ይመስለኛል ሴቶች ነን ለምን አስተማሪ ማስተማር ለምን ልጅን ራሱ እኮ መታስተምር እናት ናት አይደል የመጀመሪያ አስተማሪ ስለዚህ እግዚአብሔር ራሱ ነው መርህ ነው ብዬ አስባለሁ ልጅ የመጀመሪያ አስተማሪ ሴት ናት ማስተማር ያለባት ያው በመጻፉ አሁን በተማር ነው መሰረት በነበረው ህግ ሴት አንደኛ እውነት ነው ስንማርም ላመነችበት ወደ ኋላ አትልም ወደ አት እስከ ሞት እንኳን ወንዶችን ባሎቻችንን አፍቅረን ወይም ወደን ስንገባኮ ማንንም ወደ ኋላ አስመልሰንም ሴቶች ቢያስተምሩ በቤተክርስቲያን ውስጥም አገልግሎት ስፍራ በመንግስትም ቦታ ጥሩ ቦታ ቢሰጣቸው ዓለም ታሪኳ ይቀየራል የሚል እምነት አለኝ ለምን ሴቶች አንዴ አይተም ነው የሚቆርጡ ሁለቴ እንዲያወላውሉ እና በጣም ደስ ነው ያለኝና የሴቶች በቤተክርስቲያን ማስተማር የለባቸውም የሚለው ነገር ለካ ተሸውደን እስከዛሬ እንደው ብዙ ተበልተናል ብዙ ተበልተናል እንጂ ጥግም አስይዘውናል የእውነት በተለይ ሴቶች ማስተማር የለባቸውም የሚለው ራሱ ከሴቶችም ይነሳል ተግዳሮቱ ከዛው ከሴቶች ነውና አው ተጽኖ ምን አህል ዶሚኔት እንዳደረገ ይሄ ሴቶች ይሄንን እኔ ይመስለኛል በርግጥም መጽሐፍ ቅዱስም በብዛት የተጻፈው በወንዶችም ስለሆነ ይመስለኛል አይደል ባይብሉ ራሱ የተጻፈው በወንዶች ነው የሰዎችን ወቅቱ ያለውን ሐሳብ አትሞስፌሩን ምናምን አንድ ላይ አርገው ያንን ሲቹዌሽን ጠብቀው ስለጻፉት ሴቶችን ያገለለ ነው ብዬ አስባለሁ እንጂ እንደው ፕላስ ደግሞ የእግዚአብሔር ቃል እውነት ነው ቢሆንም ወቅቱ የሚለውና አሁን ያለው ያንንም ሁኔታዎችን ማገናዘብ ይጠይቃል ብዬ አስባለሁ ግን ሴቶች በደንብ ማስተማር አለባቸው ሴቶች ካስተማሩ የማይለወጥ ነገር የለም ሴቶች ደግሞ ንግግር ማውራት መናገር ከወንዶች በላይ ናቸው ይወዳሉም እኮ ይሄ ተፈጥሮ ነው ራሱ ስለዚህ ሴቶች ጋር በማስተማር ዙሪያ ቢሰራ ሴቶች ብዙ ይሰራሉ የሚል እምነት አለኝ እና ዛሬ ከተማርኩ ደግሞ ሌላ ደስ የሚል ውስጤ ቀረው ማናት መቅደላዊት ማርያም ጌታ ኢየሱስ ክርስቶስ ተሰቅሎ ሞቶ ተቀብሮ ከተቀበረ በኋላ ጌታዬን ወዴት አረጋችሁት አለች ብሎ ሲያስተምር አንድ ነገር ገባኝ እውነት ነው ሰው ከሞተ በኋላ ጌታ ያትልም እኮ ወይ የሞተው ምንለው ይሄ ተፈጥሯችን አይደል እሷ ግን የሆነ መገለጥ ወይ ገብቶላት ይሆን አይደል የሆነ ነገር ገብቷት ነው ጌታዬን አይሞትማ ጌታ አይሞትም ብላ እንደገና በዚህ ራሱ በጣም ደስ ያለኝ ሰውን ሞተም ኖረም ስለተበርግጥም እውነተኛ አገልጋይ ከሆነ አሁንም ቢሞትም እንደሞተ ቋን ቆጥምና ከብራለን እውነቴን እኮ ታከብራለህ ትፈራዋለህ በዛ ባድነቱ ታይዋለህ እኔ አንድ አገልጋይ ከልጅነቴ ያስተምረኝ ነበር ስሙን መጥቀስ ባልፈልግም በህይወት ልክ ባልሆነ ሁኔታ ውስጥ እንኳን ኖሮ አሁን ላይ እንዴት እንደማከብረው ስለሱ አለቅሳለሁ እንዶ እግዚአብሔር ቸር ስለሆነ በህይወትም ስላለ አንድ ቀን ይነሳል የሚል እምነት አለኝ በሱ ብዙ ተሰርቶልኝ ብዙ ዛሬ ለመቆሜ ምክንያት የሆኑ ትምርቶች በሱ ተምሬያለሁ ተስላለፈ ብለ ምትጥለው አይደለም ስለዚህ ያውነት አለ አዎ እነት ነው ሴቶች ደሞ ከዚህ በኋላ አንቺም ወስነሻል ማለት ነው ከዚህ በፊት በበለጠ ለማገልገል ለዚህ ጭንቋጭ አዎ ኔ አራን ያገለግላሉ እስከዛሬ ተሸወድኩትንማ መሽወድ ደግሜ መሽወድ አልፈልግም ለምን ማገልገል አለብኝ አንደኛ ማገልገል እኔ ላገልግል ስል ለምንም ለዋጋም ለምንም አይደለም እኛ በርግጥም እሷ ጓደኛዬ ናት ስናኖር ስንማር ከልጅነታችን ጀምሮ አገልግሎት አገልግሉ ምናም ሲባል እንፈራለን ሐቁዬ ነው እንሸሻለን እንደበቃለን እንደበቃለን ለማገልገል አንፈልግም ነበር እና አሁን ዛሬ ስማር እካ ማገልገል አለብኝ እኔ ሁሌ እየተገለገልኩ እየተጠቀምኩ ከጌታም ከሰውም ከአገልጋይም እንደ ተጠቃሚ ብቻ ሆንኩ ስለዚህ ሳልጠቀም
እድሜ እንዳይጠቀለል ማገልገል አለብኝ ብዬ ዛሬ ነው የወሰንኩት። አመሰግናለሁ እኔም ስለተሰጠ። ስሜ ወይዘሮ አለም ብርሃኑ ይባላል። በአዲስ ኬዳን ካህናት ጸሎት ግሩፕ ውስጥ አገለግላለሁ። የሴቶች አገልግሎት በግሌ በትክክል መሆን አለበት ብዬ አምናለሁ። ምክንያቱም ጌታችንን በእውነት የገለጡት ሴቶች ስለሆኑ፣ የምስራቹን የተናገሩ ሴቶች ስለሆኑ፣ እንደገናም ደግሞ ሐዋርያትን በቅንነት አገልግለዋል ሴቶች። በመጽሐፍ ቅዱስ ብዙ ሴቶች በአገልግሎት ከወንዶች ይልቅ የተጠመዱ ነበሩ። ሙሴን ያተረፈች ሴት ናት። ስለዚህ በዚህ ምንም ጥያቄ የለኝም። የሴቶችን አገልግሎት ከሚቀበሉት መሃል ነኝ። ለዚህም ነው ልሰለጥን የመጣሁት። ስለዚህ ከስልጠናው ምን አዲስ ነገር አለ? ከስልጠናው ያገኘሁት ነገር ምንድን ነው? ሴት እምነት ያስፈልጋታል፣ ብርቱ መሆን አለባት። እውነት ነው። እንደገናም ደግሞ ለሚገጥማት መከራ ነገር በሙሉ መጠየቅ የሚገባት ማን እንደሆነ አውቃ ጨክና ያላትን ነገር አስቀምጣ ያ ሰው እስኪመጣ ድረስ ትንቢት የተናገረው ሰው ሰጥሻለሁ ያላት እስኪመጣ ድረስ መጠበቅ እንዳለባት ይህንን ተምሬያለሁ። እንደገናም ደግሞ አገልጋዮችን መቀበል መታደል እንደሆነ መባረክ እንደሆነ እንጂ በማብላቷ ምንም ነገር ፈልጋ እንዳይደለ ይህቺ ሴት ይህንን ተምሬያለሁ። ብዙ ጊዜ እኛ ትንሽ ነገር ለአገልጋዮች በማድረጋችን በጣም ብዙ እንዳደረግን እንቆጥራለን። ነገር ግን አብሶ ኢትዮጵያውያን አገልጋዮች እንዳልተደረገላቸው አስቤያለሁ። ምንም እንዳላደረግኩ ቆጥሬያለሁ። ምክንያቱም እሷ በየጊዜው ሲመላለስ መልካም እንደሆነ አይታ ጭራሽ ሰገነቷን ነው የሰጠችው። በቃ ትልቁን ቦታ የክብሯን ቦታ ነው የሰጠችው፣ ያው እቃውን አሟልታ። ይሄ ትልቅ መታደል ነው እና ለወደፊት ያን ያህል አገልጋዮችን ለማክበር በተሰጠኝ እድሜ ከዚህ በኋላ በሚቀረኝ እድሜ በጣም አገልጋዮችን ለማክበር ቃል ገብቻለሁ። ዛሬ ከእግዚአብሔር ጋር ማለት ነው። እንግዲህ አሁን የሴቶችን አገልግሎት ከማይቀበሉት አንደኞቹ ሴቶች ራሳቸው ናቸው። ይሄ አመለካከት ከየት የመጣ ነው? አሁንስ ለሴቶቻችን ምንድን ነው? ራስን አለመቀበል ይመስለኛል። ምክንያቱም ለብዙ ጊዜ ሴት ትንሽ ናት፣ ሴት ዝም ትበል፣ ሴት ራሷን ሸፍና ትቀመጥ፣ ነገሯን ሁሉ በወንዶች በኩል ታስተላልፍ የሚለው ነገር ለብዙ ጊዜ ከመስማታችን የተነሳ ማንነታችንን መቀበል አቅቶናል። ይሄ ተጽዕኖ አድርጓል ብዬ አምናለሁ። ስለዚህ ለእህቶቼ የምመክረው ነገር ምንድን ነው? እንደውም የወንጌልን የምስራች ይዛ የወጣችው ማርያም ናት። ስለዚህ አንደኛዎች እንደሆነን አውቀን ወንጌልን ይዘን እንድንወጣ ነው የምለው። ተግዳሮት አለው ሴቶች ማገልገላችሁ የሚል አሁን ከዚህ በኋላ ሊገጥም ይችላል ለብዙዎች፣ እንዴት ነው ማለፍ ያለብን ይላሉ? አንደኛ ጸሎት ነው፣ መጸለይ አለብን፣ መትጋት አለብን። እንደገና ደግሞ ጥሰን መውጣት አለብን። በቃ መጣስ ግድ ነው። ምክንያቱም የእግዚአብሔርን ቃል አለን፣ የተሰጠን ቃል አለ፣ እውነተኛ ቃል አለ። መሪ የሚሆኑ ሴቶች በመጽሐፍ ቅዱስ የተሰጡን እንዲሁም ደግሞ በአካልም እየተገለጡ ያሉ እያየ ነው ያሉ ብዙ አገልጋዮች አሉ። ከእኛም ቤተ ክርስቲያን ይኸው አሁን እየወጡ ነው። ስለዚህ እነሱን በማየት መውጣት እንችላለን ብዬ አምናለሁ። እግዚአብሔር ደግሞ ይረዳናል። በተረፈ ግን አስተማሪያችንን እግዚአብሔር የሰጠኝን ዮኒን በጣም ወደዋለሁ፣ አመሰግነዋለሁ። ተባረኩልኝ። እሺ፣ ስሜ ሊዲያ ንጉሴ ይባላል።
ያው እዚህ ቸርች ነኝ ያለሁት። የመጣሁት ከሰበታ ነው። ስለ ሴቶች የነበረኝ ግንዛቤ ማለት ራሴን የምለካበት መለኪያ ይሄ አልነበረም። እና ውስጣችን ያለውን አቅም ዛሬ በተማርኩት ትምህርት ውስጥ ያለውን አቅም እንድረዳ አድርጎኛል። ሌላው ደግሞ ውበትን የገለጠበት ዲፋይን ያደረገበት ነገር በጣም በጣም ነው የገረመኝ። ማለት ስለ ውስጣዊ ውበት ነበር ሲገልጽ የነበረው። ውበት አመለካከትን እንደሚገልጽ፣ ውበት ተግባርን እንደሚገልጽ እና ብዙ ነገር አስተምሯል። እና በዚህ ትምህርት ብቻ በጣም ደስተኛ ሆኛለሁ። አሁንም ትምህርቱን ነበረ እያሰብኩኝ የነበረው እና በጣም ደስ የሚል ጊዜ ነው፣ ጥሩ ጊዜ ነው። ራሴን እንድመለከት አድርጎኛል። ውስጤ ትልቅ አቅም እንዳለ ራሴን እንዳስተውል አድርጎኛል። ራሴን እንደ ቀላል እንዳላይ አድርጎኛል። እና በዚህ ትምህርት ጓደኞቼንም አጠገብ ያሉትንም ትምህርት ሰዎች ሼር እንደማደርጋቸው እስከማደርጋቸው ድረስ ሁላ አጓጉቻለሁ ነው። በጣም ደስ ብሎኛል። በአጠቃላይ ውበት የአቅም ጉዳይ እንደሆነ፣ ውበት አስተሳሰብ ጉዳይ እንደሆነ በደንብ ስለተረዳው ውበትን ከውጫዊ ውበት ጋር አነጻጽሬ አላየው፣ ከውስጣዊ ውበት ጋር ነው። ስለዚህ ከውስጣዊ ውበት ጋር ካየሁት ደግሞ ሰዎችን በተግባራቸው፣ ሰዎችን በአስተሳሰባቸው አንዳንድ ቻሌንጆች ሲገጥሙን እንዴት ማለፍ እንዳለብን እሱ ራሱ አንድ ውበት እንደሆነ ተረድቼበታለሁ እና እንግዲህ ተመልካቾቻችን ከእህቶች ጋር የነበረን ቆይታ ይሁን ይመስል ነበር። ዛሬ በተማሩት ትምህርት ብዙዎች በመናቸው ታላቅ መሆን እንደሚችሉ፣ ከፊታቸው ያለውን ቻሌንጅ አትችሉም፣ መቆም አትችሉም፣ መናገር አትችሉም፣ ለእናንተ አልተፈቀደላችሁም የሚባለውን ነገር አልፈው ከዚህ በኋላ ለማገልገል አብዛኞቹ ሴቶች እንደውም ሁሉም ሴቶች ወስነዋል። በጣም ተነክተውበታል። ዝም በሉ የሚላቸውን እምቢ ብለው ሊናገሩ ሊያገለግሉ ታላቁን የምስራች ደግሞ ለትውልድ ሊያበስሩ ቆርጧል ማለት ነው። እናንተም ደግሞ በሰማችሁት ነገር በጣም እንደተባረካችሁ በየቤታችሁ ያላችሁ ሴቶች ከዚህ በኋላ ዝም በሉ የሚላችሁን ዝም ሳትሉ የምስራች አብሳሪዎች፣ ወንጌልን ነጋሪዎች፣ በተቀመጣችሁበት በምትሰሩበት ቦታ ሁሉ ውጤታማ መሆን የምትችሉ ደግሞ ዘማሪ፣ ኳየር፣ የጸሎት ጓድ ብቻ ሳይሆን ትልልቅ ተጽዕኖ ፈጣሪ ሰዎች መሆን የምትችሉ በእነዚህም አገልግሎት የምታገለግሉ ደግሞም ተጽዕኖ የምትፈጥሩባቸውን በቤተክርስቲያንም በመንግስትም በሀገርም በሁሉም ቦታ ሄዳችሁ ተጽዕኖ ፈጣሪ መሆን ትችላላችሁ። ሴቶች አሁን የምንነሳበት የተሰጠንን እድል ተጠቅመን ተጽዕኖ የምንፈጥርበት ጊዜ ነው። ላለው ከሌሎች የማርሲል ቲቪ ፕሮግራሞች ጋር አብራችሁ ሆኑ። ተባረኩ።